السلام عليكم ورحمة الله وبركاته سلام دنا سنو دنا يتكبراتشو يس ميديا بيت سبوش اندي تراتشو سلام ناتشو عمدي لاني سلام ناي زاري من قدين تلمتو عن داتشر من رجا جيلا تشو متتشالو يهي من رجا بمسلو يمت ملكتو بيت مالتنو بدو كم كتما ميقنيو ولمتو كاري مترنو بل وانو من قد بتعم كربيونة مكزات يمت فلقو يو قدراتشن انجري كومنتسر يواسابهم قدرهم ኢሞም የምታገኙ ኮሜንት ስር ነው የምታገኙ የመጀመሪያ ኮሜንት ላይ ማናገር ትችላላችሁ ዋጋው 2 ሚሊዮን 300 ሺህ ብር ነው ይሄ የሚገኘው ዱካም ከተማ ነው 200 ካሬ ሜትር ከዋና መንገድ ወደ 200 ሜትር ብቻ የሚርቅ ማለት ነው ስለዚህ ይሄን ቤት የግላችሁ ማድረግ የምትፈልጉ ያው በተለመደ ቁጥራችን አናግሩን ቤቱ ካርታና ፕላን አለው 100% ህጋዊ ነው ሁሉም ነገር የተሟላ ነው ሁለት ሽንት ቤት እና ሻወር አለው እንግዲህ መግዛት የሚፈልግ ሰው ያው በቁጥሩ ያናግረን ይሄኛውንም በፎቶ የምትመለከቱ በሚገርም ሁኔታ የተሰራ 105 ካሬ ሜትር ይሄ ደግሞ በቡሾፍቱ ከተማ ይገኛል ህጋዊ የሆነ ካርታና ፕላን አለው መግዛት የሚፈልግ ሜ የግሉ ማድረግ የሚፈልግ 1 ሚሊዮን 700 ሺህ ብር ነው ይሄ 105 ካሬ ነው የመኪና ማቆሚያ አለው በምስሉ እንደምታዩት እንግዲህ በሚያምር መልኩ ነው የተሰራ እነም እንግዲህ የግላችሁ ማድረግ የምትፈልጉ በአገር ውስጥ መሆነ በውጭ ሀገር የምትገኙ ያው በኮሜንት ስር እንደተለመደው በመጀመሪያ ኮሜንት ስርና በዲስክሪፕሽን ስር ባለው ቁጥራችን ማናገር ትችላላችሁ በቴሌግራም በኢሞና በዋትስአፕ ብታናገሩን መረጣን የበለጠ እንግዲህ በሜሴጅ በዋትስአፕ ወይ ደግሞ በቴሌግራም መልእክት ብታስቀምጡ ይመረጣል ስለዚህ የግላችሁ ማድረግ የምትፈልጉ ይሄንን መግዛት ትችላላችሁ ሌላኛው ደግሞ እንግዲህ በአዲስ አበባ ሸዋሜዳ አከባቢ በሸዋሜዳና በቡራዩ ማርያም አከባቢ የምትፈልጉ የተወንድሞቼ የተለያዩ ህጋዊ የሆኑ ቤቶች አሉ እናንተም እንግዲህ በኮሜንት ስር ሐሳባችሁን ማስቀመጥ ትችላላችሁ ህጋዊና ምርጥ የሆነ ቤቶችን የግላችሁ ማድረግ የምትፈልጉ ያው እንደተለመደ ቻናላችንን ሰብስክራይብ በማድረግ የቴሌግራም ግሩፓ ጆን በመግባት እንግዲህ ሐሳቦን ወይ ደግሞ የምትፈልጉትን ቤት ማግኘት ትችላላችሁ የዛሬ መረጃ ይሄ ይመስላል የበለጠ መረጃ ደግሞ እንግዲህ በውስጥ አናግሩኝ ሰላም አለይኩም ወራህመቱላሂ ወበረካቱ